ዛሬ ይዤላችሁ የመጣሁት አዲሱ ITEL S23 Plus ነው። በዚህ ቪዲዮ ላይ ኮምፕሪሄንሲቭ የሆነ የስልኩን ሪቪው እናደርጋለን። ከዛም በተጨማሪ የተወሰኑ ፊቸሮችን እንመወዳቸው ስለዚህ ስልክ አብረን እናወራለን። ITEL S23 Plus ሌላ ሀገር ከመውጣቱ በፊት ኢትዮጵያ ውስጥ የመጀመሪያው የስልክ ግሎባል ሎንች ነበር። ITEL S23 Plus የ5000 ሚሊአምፕ ባትሪ አለው። ስክሪኑ ደግሞ 6.7 ኢንች ፉል ኤችዲ አሞሌድ ስክሪን አለው። ስለ ካሜራዎቹ ምናነሳ ከሆነ ከጀርባ ያለው 50 ሜጋፒክስል አለው፣ ከፊቱ ደግሞ 32 ሜጋፒክስል። ስለ እነዚህ ካሜራንቱ ላይ ደስ የሚለኝ ነገር ልክ እንደ ቴክኖ 9 ፊኒክስ ከፍሮንት ካሜራው ላይ ፍላሽም አለው። እዚህ ስልክ ላይ የ256GB ስቶሬጅ ታገኛላችሁ። ከዛም በተጨማሪ የ8GB ራም አለው። ከዛም አልፎ ደግሞ 8GB ቨርቹዋል ራምን መጨመር ይችላሉ። ሁለት ደስ ያሉኝ ፊቸሮች ስለ ስልኩ ዲዛይን፣ አንድ የጀርባው የሚመጣው ሊስት ኦፍ ከለሮች ነው። ከዛም አልፎ ደግሞ የ6.7 ኢንች አሞሌድ ካርቭድ ዲስፕሌይን ደግሞ ስታዩት ፊልማችሁን ወይም ጌማችሁን ወይም ኤኒቲንግ እዛ ላይ ስታዩ ሙሉ ለሙሉ ስክሪን ብቻ እንዳለ ነው የሚመስለው። እነዚህን ሁሉ ካነሳን በኋላ አንድ ሰው ማርኬት አንድ ስልክ ለመግዛት የሚፈልግ ከሆነና ምን አይነት ምክንያቶች ወይም ጥሩ ሪዝኖች አሉ ወይ ይህንን ስልክ ለመግዛት የሚለውን ብዬኔ ማስበው እነዚህ ናቸው። አንደኛ ይሄ ስልክ ኢትዮጵያ ውስጥ 36 ወር ዋስትና አለ። ከዛም አልፎ ስልኩን ፐርቼስ ካረጋችሁት በኋላ የ6 ወር ሙሉ ስክሪን ሪፕሌስመንት ስልካችሁ ከወደቀባችሁ ሙሉ ለሙሉ ስክሪን ሪፕሌስመንትን ያደርጉላችኋል። ሁለተኛ ደግሞ ሁሉም ስልኮች ቨርቹዋል አሲስታንት እንዳላቸው አይፎን እንደ ሲሪ፣ ፒክስል እንደ ጉግል አሲስታንት የ-ITEL S23 Plus በቻት ጂቢቲ ፓወር በመደረጉ ብዙ ፕሮዳክቲቪቲ ለእናንተ ኤክሴል ያደርጋል፣ ከሌላ ቨርቹዋል አሲስታንቶች ሲነጻጸር ማለት ነው። ሶስተኛ ስልኩን እንደገዛችሁት አብሮ ከፓኬጂንጉ ጋር የሚመጣ ኢርፎን አለ፣ ኬስ አለ፣ ከዛ የዩኤስቢ ቻርጀርም አላችሁ። ስለ ስልኩ ቻርጀር ስናወራ የ18 ዋት ቻርጀር ያህል ኬፓቢሊቲም አለው። አራተኛው ብዬ የማስበው ITEL S23 Plus በግሎባል ሎንች የተደረገ ጊዜ ላይ ደ ቤስት ስማርትፎን አንደር $150 ብሎ ብዙ ሽልማቶች ተቀብሏል። አሁን ይህንን ቪዲዮ በምሰራበት ጊዜ ኢትዮጵያ ውስጥ ኦፊሻሊ ሎንች የተደረገ ፕራይስ የለም፣ ግን አሁን ይሄ የሚያሳየኝ $150 ከሆነ ይህን ሁላ ፊቸሮች ካያችሁ በኋላ በፕራይሱ እንደዚህ አይነት ስልክ የምታገኙ አይመስለኝም። በዛ ላይ ITEL S23 Plus ለቫሉያችሁ በጣም ብዙ ፊቸሮች ታገኛላችሁ። እነዚህን አራት ሪዝኖች ከሰማችሁ በኋላ የትኛውም የ-ITEL ስቶር ሄዳችሁ ስልኩን ቴስት አድርጋችሁ ይሄ ስልክ ለእናንተ ነው ወይም አይደለም የሚለውን ነገር ኮሜንት ሴክሽን ላይ አስቀምጡልን።